እንግዲህ ትላንትናና ዛሬ በጣም በማነጋገር ላይ ያለው አንድ አሳዛኝ የሆነ ክስተት አለ። እሱም ያው ትግስት ሚልኬሳን ይመለከታል። ትግስት ሚልኬሳ ብዙዎቻችን በሰንሰለት ድራማ ላይ እናቃታለን። ለማታቋት ደግሞ ይሄን ይመስላል መስሎ እንግዲህ ትግስት ሚልኬሳ ምንድነው የተከሰተው ነገር? ትግስት ሚልኬሳ አንድ ብሩክ የሚባል ወጣት ወንድ ልጅ ጋር ተኝታ እጅ ከፍንጅ ተይዛለች እና ይሄንንም ተግባር ስትፈጽም በቪዲዮ ተቀርጻ ይሄ ቪዲዮ ሶሻል ሚዲያውን የኢትዮጵያን ሶሻል ሚዲያ አጥለቅልቆት ነው የዋለው ትላንትም ያመሸው እና ይሄ ጉዳይ በጣም በጣም ብዙ ሰዎችን አናዷል። ብዙ ሰዎች እንግዲህ ትግስት ላይ ብዙ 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 ነገር እየተባለ ነው። እኔም ተመልክቻለሁ ምስሉን ማመን አቅቶኝ ነበር መጀመሪያ እነት ይሄ ነገር እውነት ነው ወይ የሚል በተደጋጋሚ የተለያዩ ሰዎችንም ደውዬ ለመጠየቅ ሞክሬያለሁ። ትግስት ሚልኬሳ እንግዲህ ይሄንን ተግባር ፈጽማለች። በጣም ያሳዝን ተግባር ነው። በተለይ በተለይ ደግሞ ለተበደዋ ሴት በጣም ልብ የሚሰብር ነው። ለምን የምትወዱትን ሰው በራሳችሁ አልጋ ላይ ማግኘት በጣም እኔ እንዴት ብዬ መግለጽ ይከብደኛል። ከውርደትም በላይ ልብ ይሰብራል። ከዚህስ በኋላ እች ልጅ ማን ነው አምና አብራ የምትሆነው የሚለው ነገር የሚደርስባት ደግሞ የሳይኮሎጂካል ችግሮችንም መገመት እንችላለን። አሁን ብዙ ሰው በዚህ ጉዳይ ላይ ብዙ ነገር ብሏል። እኛም በጣም ብዙ ነገሮች ለማለት ፈልገን ነበር። ነገር ግን ምንድነው ወደፊት ሊያስከደን የሚችለው ነገር ምንድነው? ከዚህ ነገር ምንድነው የምንማረው የሚለው ነገር ጎልቶ እንዲወጣ በዚህ ቪዲዮ ላይ እንፈልጋለን ወይ ፈልጋለሁኝ። እሱ ምንድነው ትግስት ጥፋት አጥፍታለች። ቀላል ጥፋት አይደለም ይሄ መሳደቡ ወይ ደግሞ የተለያየ ነገር ማለቱ ይችላል። ልጅ ወደማይሆን ነገር ሊገፋት ይችላል እና ነገርዮ ሆኗል ከሆነ በኋላ እንግዲህ አይመለስም። ስለዚህ ምንድነው ከዚህ ነገር ምንማረው የሚለው ነገር ትልቅ ነገር ይመስለኛል። ስለዚህ በዛ ዙሪያ ላይ ምንድነው እስቲ የተሻለ ነገር የጻፈ የተሻለ ነገር የተናገረ ብዬ የተለያየ ጽሁፎችን ያነበብኩ ነበር እና አንድ ጻሐፊ ታቋት ሊሆን ይችላል መስከረም አበራ ጻፊ መስከረም አበራ ያስቀመጠችው ኃጢያት የሌለበት ይውገራት የሚለው ጽሁፍ በጣም ማርኮኛል። ስለዚህ እሱን አነብላችሁና ወደ ማብራሪያው ወስዳችኋለሁ። ጽሁፉ እንደዚህ ይነበባል። ኃጢያት የሌለበት ይውገራት ይላል እንግዲህ ጽሁፉ። ብጽና የሚጎድለው የሰው ልጅ በእሱ ቢጤ ሌላ ደካማ የሰው ልጅ ላይ ለመፍረድ በፍርድ ወንበር ላይ መቀመጥ አይችልም። መፍረድ የተገበው ፈጣሪ እንኳን በግብዙ የሰው ልጅ ላይ ተከሳ የመጣችን ሴት ላይ ሊፈርድ አልቸኮለም። ለሚፈርዱ አስመሳዮችን ፊት አልሰጠም። የፈራጆችን ድንጋይ የሚያስጥል ነገር አመጣ እንጂ ፈጣሪ ኃጢአት የሌለበት ይውገራት ያለው በቀን ድንጋይ ይዘው ሊወግሯት የመጡት አስመሳዮች ማታ ሰው አየኝ አላየኝ ብለው ቤቷ የሚገኙ ደንበኞቿ እንደሆኑም ስለሚያውቅ ነበር። ከሳሾቹ ሁሉ ንጹህ ከነበሩ አመነዘረች የተባለችው ሴት ከማን ጋር አመነዘረች? ሲያመነዝር ያልታየ ሁሉ ድንገት ቀን በጣለው ላይ ይፍረድ ማን አለ? ለፍርድ አንቸኩል፣ ብቅ ያለን ለመቀንጠስ አንጣደፍ። ርህራዬ ኑረን ለቅጽበት ራሳችንን በምናብጠለጥለው ሰው ጫማ አስገብተን እናስብ። ይህ ሁሉ እንደ እሳት የሚባለው ምላስ እኛ ላይ ቢወርድብን ምን ልንሆን እንደምንችል እናስብ። አንደበት እሳት ነው። የሰው ልጅ ደካማ ነው። ሁላችንም ተሳሳቾች ነን። አልተጋለጥንም ማለት ንጹህ ነን ማለት አይደለም። ስንፈርድ የራሳችንን ደካማ ማንነት ለአፍታ እያሰብን ይሁን። ስህተትን እያበረታታሁ አይደለም፣ ቀን ለጣለው ርህራሄ ይኑረን እያልኩ እንጂ። ትዕግስት ሚልኬሳ ትወነዋን ወድላት ልጅ ነች። ገና የማደግ ተስፋ እንዳለትም እገምታለሁ። ከህይወት ጎዳና ከመውደቅ መነሳት ለመማር የምትችል ወጣት ልጅ እንጂ ለምን ተሳሳተች የምትባልበት እድሜ ላይ ያለች ልጅ አይደለችም። ሰው እንዲሳሳት መፍቀድ እንማር። ሰው እንዲሳሳት መፍቀድ እንዲታረም እድል መስጠት ነው። አሁን እኛ እንደምናደርገው የሰውን ስህተት እንደ ጅራታም ኮከብ ብርቅ ነገር አድርጎ የተሰበረውን ሰው እንዳይነሳ አድርጎ መቀጥቀጥ የበጎነት ምልክት አይደለም። ይህ ድርጊታችን ሰው ራሱን እንዲያጠፋ ሁሉ ሊያደርግ ይችላል። የሰው ልጅ አምሮ ብረታ ብረት አይደለም። ከኛ ስላቅ
እና ክፉ ቃላት የተነሳ ይች ልጅ በራሷ ላይ አንዳች ክፉ ነገር ብታደርግስ ምን እንጠቀማለን? እስቲ ከዚህ የተሻለ ትርፍ ወዳለው ጉዳያችን እንሂድ። ትግስትን እንማራት ይላል የመስከረም አበራ ጽሑፍ። እንደሰማችሁት እንግዲህ የመስከረምን አመለካከት እኔም ሙሉ በሙሉ ቢሆን በብዛት ጋራዋለሁ። እሱ ምንድነው? ልጅቷ ትግስት ወጣት ናት፣ አጥፍታለች፣ በጣም ትክክለኛ ያልሆነ ነገር አድርጋለች። ስለዚህ ይቅር እንበላትና ወደፊት እንራመድ ነው የሚለው የመስከረም ጽሑፍ። እኔም አመለካከቴ ወደዛ ነው። ነገር ግን ለትግስት ደግሞ ማስተላለፍ የምፈልገው አንድ ሁለት መልእክት አለኝ። የመጀመሪያው ነገር አሁን የሆነው ሆኗል። ትልቅ የሆነ ስህተት ሰርተሻል። አይኔ ብቻ አይደለም የሰራሁት፣ ብዙ ሰዎች ይሄን ነገር ያደርጋሉ አትበይ የሚልም ሐሳብ ውስጥሽ አይፈጠር። የሆነው ሆኗል። በጣም በጣም የሚያሳፍርና አስደንጋጭ የሆነ ነገር ነው፣ በተለይ ደግሞ በቪዲዮ መቀረጹ። ስለዚህ ለሚቀጥሉት ብዙ አመታቶች ይሄ ቪዲዮ ይሄ አሁን የተፈጠረው ነገር በሰዎች ጭንቅላት ውስጥ ለካንቺ ሲያስቡ መጀመሪያ ሊመጣላቸው የሚችለው ነገር ይሄ ነው። ጓደኞችሽ ሊርቁሽ ይችላሉ። ለምን? ከዚህ በኋላ ወንድ ጓደኛ ያሏቸው ጓደኞችሽ ምን ያህል በጥርጣሬና በአሽሙር አይን እንደሚያውሽ ማሰብ ትችያለሽ። ስለዚህ ይሄ ነገር እንግዲህ ለሚቀጥሉት ብዙ አመታቶች የህይወትሽ አንዱ ክፍል ሆኖ መቀጠሉ አይቀርም። ስለዚህ ለዚህ ነገር ተዘጋጂ በመጀመሪያ ደረጃ። ሁለተኛና ዋናው ነገር ብዬ ማስበው ለትግስት ሚልኬሳ እንደ አድናቂና እንደ አንድ ወንድም መመክርሽ ቀጥታ ውሎ ሳይያድር እቺን የበደልሻትን ሴት ይቅር በያት። ወጥ ለዛውም ይቅር ምትያት እሷን ብቻ ሳይሆን የኢትዮጵያን ህዝብ ይቅር በይ። ውጪና የሚዲያ ሰውንሽ ሰንሰለት ላይ በጣም እና ድንቅሽ ምንወድሽ ተዋንያንሽ ውጪና 5 ደቂቃም ከዛም ያነሰ ወጥሽ የኢትዮጵያን ህዝብ ላጠፋሽው ጥፋት ይቅር በይ። በተለይ የበደልሻት ልጅ በይፋ ይቅርታ ጠይቂያትና እንደ ተሳሳትሽ አምነሽ ያደረሽውን በደል ይቅር እንድትልሽ ጠይቀሻት ህይወትሽን ወደሚቀጥለው ነገር አሻግሪ የሚል መልእክት ነው ያለኝ። እኔ ወጥሽ ይቅርታ የማትጠይቂ ከሆነ ለሚቀጥሉት ምናልባት ብዙ አመታትም በህይወትሽ ሁሉ ሊከተልሽ የሚችል በጣም ጥቁር ጠባሳ ነው ይሄ ድርጊት። ስለዚህ ይቅርብሉኝ ብሎ መጠየቁ እኔ እንደ ግዴታ ነው ማየውን ሰዓት። ይቅርታ መጠየቅሽም ትልቅነትሽን የሚያሳይ ጉዳይ ነው። ስለዚህ ወጥሽ በሚዲያ የኢትዮጵያን ህዝብም በተለይ ሰውን ትተሽ ልጅቷን ይቅርታ ብትጠይቂያት እርግጠኛ ነኝ ባትረሳውም ይቅርትልሻለች። ተዳር አፍርሰሻል እንደምታዩ ምስሉ ላይ እንዳየነው። ከዚህ በኋላ እች ልጅ ከዚህ ልጅ ጋር እንደማትቀጥል ታውቂያለሽ። ትቀላል አይደለም የሰው ተዳር ማፍረስ። ብዙ በደሎች አድርሰሻል፣ ግን አንቺ ብቻ አይደለሽም ይሄን ነገር ያደረግሽው፣ ሁላችንም እንሳሳታለን በህይወታችን። ስለዚህ ይቅርታ ግን ሁሉንም ሰው ያክማል፣ የኢትዮጵያን ህዝብም ልጅቷንም ስለሚያክም ውለሽ ሳታድሪ ትግስት ይቅርታ ጠይቂያት። ይቅርታ ደግሞ መጠይቃት ልክ እሷ ቪዲዮውን ለህዝብ ሁሉ እንደለቀቀችው አንቺም የ5 ደቂቃ የ10 ደቂቃ ቪዲዮ ስሪና እንዳይነት ተግባር እንደማትፈጽሚ ህብረተሰቡን ማረጋግጠሽ ስምሽን ብታጸጂና ህይወትሽን ብትቀጥ እንደወንድም እንዳንዳርናቂ እመክርሻለሁ። ዲሳው ተከታታዮች ያው እኔ ይሄን ነገር እምለው እኔ ይሄ ነገር ሳይገባን ቀርቶ አይደለም። ብዙዎቻችሁ እንዳይነት ነገር ገጥሟችሁ ሊሆን ይችላል። በጣም የሚያናድድና የሚያሳዝን ነገር ነው። ነገር ግን እኔ ማስበው የሆነው ሆኗል፣ ተበላሽቷል። ስለዚህ ምንድነው ከዚህ ነገር ተመረን ምናተርፎ የሚለው ነገር ነው ማቅረብ የፈለኩትኝ። ለዛ ነው ቀጥታም ለትግስት መልእክቴን የሚያስተላልፍኩት። ስለዚህ እባክሽን ትግስት ይቅርታ ብለሽ ህዝቡንም ይቅርታ ብለሽ ህይወትሽን ምሪ ነው ምንለው። ለተበደለችው ልጅ ደግሞ ከምንም በላይ ሪሊ ብርታቱን ስትሽ እንላለን። ለበዳይ ወንድም ደግሞ በጣም ያሳዝን ነገር ነው ያደረከው። አንተም ብትችል ልክ ትግስት እንደምታደርገው አንተ የሚዲያ ሰው ስላልሆንክ ነው መጀመሪያ ትግስትን ያስቀደምኩት። ልክ ትግስት የምታደርገውን ነገር አንተም ወጥተህ ህዝቡንና
ፍቅረኛ የነበረችው ልጅ ይቅርታ ብለ ህይወትህን ከዚህ ነገር ተመረህበት ወደፊት መምራቱ በጣም ያስኬዳል ብዬ ነው ማስበው። አቃሉኝ ይሄ አስተሳሰቢ ብዙዎቻችሁን እንዳናደዳችሁ አቃሉ፣ ነገር ግን ብቻኛው መፍትሄ ነው ብዬ ስላሰብኩ ነው ይሄን ነገር ያቀረብኩት ማለት ነው። አስተያየታችሁን ስጡን። እናንተስ ምን ተሰማችሁ ይሄን ጉዳይ ስታዩ ይሄን ጉዳይ ስትሰሙ? አመሰግናለሁ። አዲስ አውቶችንም መልካም ጊዜ ሆነላችሁ። ቻው።